ይህ ሼድሆ ቻናል ነው። በሼድሆ ቻናል በየቀኑ አዳዲስ የቴክኖሎጂ ቪዲዮዎችን እንለቃለን። ለእናንተ እንዲደርሳችሁ ከፈለጋችሁ ሰብስክራይብ የሚለውን መጫን ትችላላችሁ። ዛሬ የምናየው ሞባይላችን ላይ ይኖራሉ ብላችሁ ማጠብቃቸው 5 ሚስጥሮችን ነው። ምን እንደሚሰሩና እንዴት አድርጋችሁ ማስተካከል እንደምትችሉ እናያለን። አብራችሁን ቆዩ። አምስተኛ ስክሪን ፒኒንግ። ስክሪን ፒኒንግ የሚጠቅመን ለአንድ ሰው ከፍተን የሰጠነውን አፕሊኬሽን ብቻ እንዲያይ ማድረግ ማለት ነው። ለምሳሌ ለህፃናት ጌም ከሆነ ጌም ብቻ ሌላ ቦታ እንዳይገቡ፣ ጋላሪ ውስጥ ሊሆን ይችላል፣ ቴክስቶቻችሁ ውስጥ ሊሆን ይችላል፣ እነዛ ውስጥ እንዳይገቡ ማድረግ ማለት ነው። ለጓደኛችሁም ሊሆን ይችላል። ለምሳሌ አንድ ፎቶ ከከፈታችሁ በኋላ ወይም ጋላሪ ከከፈታችሁ በኋላ ያን ጋላሪ ብቻ እንዲያይ ነው የምፈልገው፣ ሌሎች ሜሴጆች ላይ እንዳይገባ እፈልጋለሁ የምትሉ ከሆነም ፒን ማድረግ ያንን ጋላሪ ብቻ፣ ስለዚህ ጋላሪውን ብቻ ያያል ማለት ነው። እስኪ እንዴት ማድረግ እንደምንችል እንይ። በመጀመሪያ ሴቲንግ ውስጥ እንገባለን። ሴቲንግ ምልክት እንነካለን። ከዛ ሴቲንግ ውስጥ ከገባን በኋላ ወደ ታች ስክሮል ስናደርገው ሴኩሪቲ የሚል እናገኛለን እዚህ ጋር። ስለዚህ የቁልፍ ምልክት ያለበት ማለት ነው። ስለዚህ እሷን ሴኩሪቲ የምትለውን እንነካታለን። ከዛ ሴኩሪቲ የሚለውን ከነካን በኋላ ወደ ታች ስክሮል ስናደርግ ስክሪን ፒን የሚላል ስክሪን ፒኒንግ የምትላለች። ስለዚህ ስክሪን ፒኒንግ የምትለውን እንነካታለን ማለት ነው። ከዛ የኔ አሁን ኦን ነው፣ እናንተ እንደዚህ ብሎ ነው የምታገኙት። ስለዚህ እቺ ስላይድ የምትደረገውን ኦን አድርጋታለሁ ማለት ነው። እዚህ ጋር የሚላችሁ ምንድነው ፒን የተደረገውን አፕሊኬሽን ሰውየው ለመክፈት ሲሞክር ሊቆልፍበት ወይስ አልቆልፍበት ነው የሚለው። ኦን ካረጋችሁት ይቆልፍበታል ማለት ነው። እስኪ አሁን አንድ አፕሊኬሽን ፒን አድርገን እንሞክር። ለምሳሌ ካልኩሌተር የሚለውን ፒን ለማድረግ እንሞክር። ካልኩሌተር የሚለውን ነካውን። ስለዚህ እኔ ይሄ ሞባይል የሰጠው ሰው ካልኩሌተርን ብቻ እንዲጠቀም ነው ማለት ነው። ስለዚህ ይሄን ከከፈትኩ በኋላ የአራም ሀዘኗን ምልክት ተጭኜ ይዛለሁ ማለት ነው። ልክ እሷን ስጫናት እዚህ ጋር ታያችኋለች የመርፌ የምመስል ነገር። ስለዚህ እሷን በአረንጓዴ ከለር የምትመስል ነች። እሷን እጫናታለሁ ማለት ነው። ልክ እሷን ስጫናት ፒን ሆነ ማለት ነው። ስለዚህ ስክሪን ኢዝ ፒንድ ብሏችኋል። ጎት ትሉታላችሁ። ከዛ አሁን የፈለገውን ብነካ ወደ ታች ወደ ላይ ባደርግ ምንም ነገር ባደርግ ከፒንነቱ አይቀየርም ማለት ነው። ግን እንዴት አድርጌ ነው ፒን የነበረውን አንፒን ማድረግ የምችለው ለሚለው ጥያቄ ወደ ኋላ መመለሻዋ ወይም ባክ የምትለውን ጫን ብላችሁ ለረጅም ሰዓት ትይዙታላችሁ። ልክ እሷን ጫን ብላችሁ ትይዟት ምን ያደርጋል ማለት ነው? ይቆልፋል ማለት ነው። ስለዚህ ሰውየው ባክ ለማለት ቢሞክር ምንም ለማለት ቢሞክር ወይ ይቆልፍበታል ወይም ሌላ ነገር እንጂ ወደ ውስጥ መግባት አይችልም ማለት ነው። ስለዚህ ፓስዋርዱን ሳስገባ ፒንነቱ ይቀራል ማለት ነው። ስለዚህ አሁን እንደፈለኩ ማድረግ እችላለሁ ማለት ነው። አራተኛ ዲፎልት አፕ። ዲፎልት አፕ ማለት አንድን ፋይል ሁሉ ጊዜ በአንድ አፕሊኬሽን ብቻ መክፈት ማለት ነው። ለምሳሌ ቪዲዮ ካላችሁ ቪዲዮውን ሁሉ ጊዜ በቪኤልሲ ሚዲያ ፕሌየር ብቻ እየከፈተ ካስቸገራችሁ፣ ሜሴጅ ካላችሁ ለምሳሌ በሌላ ነገር እየከፈተ በሜሴንጀር ሊሆን ይችላል፣ በሌላ አፕሊኬሽን እየከፈተ ካስቸገራችሁ እንዴት ነው የምታስተካክሉት የሚለውን ነው አብረን እንየው። መጀመሪያ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባን በኋላ ከዝርዝሮቹ ወደ ታች ስናደርግ አፕ የሚል እንፈልጋለን። ይሄው እዚህ ጋር አፕ የሚለውን እንነካዋለን ማለት ነው። አፕ የሚለውን ስንነካ እዚህ ጋር ይታያችሁ ከሆነ አንድ የሴቲንግ ምልክትና 3 ነጠብጣብ አሉ። ስለዚህ ላይ ማለት ነው። ስለዚህ የሴቲንጓ ምልክት ነካታለሁ። ልክ እሷን ስነካት ዲፎልት አፕ የሚል ታች ላይ አለ እዚህ ጋር። ከዛ ዲፎልት አፕ የሚለውን ነካዋለሁ ማለት ነው። ዲፎልት አፕ የሚለውን ስነካ የብራውዘር ያስመርጠኛል። የቮይስ ኤንድ አሲስታንት ስትደውሉ ምን አይነት ይሆንላችሁ፣ የኤስኤምኤሳችሁ ምን አይነት ይሆንላችሁ ይላል። ስለዚህ ኤስኤምኤስ ለምሳሌ ሜሴጅ የሚለው ነው፣ ከፎኑ ጋር አብሮ የመጣ ነው። ሌላ ነገር ማድረግ ትችላላችሁ። ሌላም ነገር ሆኖ ከሆነ መቀየር ትችላላችሁ። ሶስተኛ ቮሊዩም ሴቲንግ ወይም የድምጽ ማስተካከል።
ብዙ ጊዜ ለአላርምም ሌላ ስልክ ሲደወልላችሁም ለሜሴጅም አንድ አይነት ድምጽ ነው የሚሆንባችሁ። እሱን እንዴት ነው የተለያየ ድምጽ መስጠት የምትችሉት? ለአላርም ሲሆን ለሙዚቃ ሲሆን እና በቃ ለተለያዩ አፕሊኬሽኖች እንዴት ነው የተለያየ ድምጽ መስጠት የምትችሉት የሚለውን ነው እንየው። የድምጽ ማስተካከያውን ለማግኘት በጎን በኩል የቮሊዩም የድምጽ መጨመሪያውና መቀነሻውን የላይኛውን ስንጫነው የደውሏ ምልክት ታያችሁ ከሆነ ላይ ይመጣል ማለት ነው። ልክ እሷን ስጫናት እየመጣች አለችው። ስለዚህ የድምጽ መጨመሪያውን የላይኛውን ክፍል ስነካው እዚህ ጋር የምትታያችሁ ወደ ታች ቀስት የምታመለክታለች። ስለዚህ እሷን ነካታለሁ ማለት ነው። ስለዚህ ልክ እሷን ስነካት ለሙዚቃ ከሆነ ይሄኛውን፣ ለአላርም ከሆነ ለሜሴጅ ከሆነ ይላል። ስለዚህ እዚህ ጋር ያሉትን ማስተካከያ ማድረግ ትችላላችሁ ማለት ነው። መጨመርም መቀነስም ትችላላችሁ። እዚህ ጋር ያለው ይሄኛው ለስልክ ነው፣ ይሄኛው ለሙዚቃ ነው፣ ይሄኛው ለአላርም ነው ማለት ነው። ይሄ ደግሞ ለአንዳንድ ሜሴጆች ይመጡላችሁ ወይም የተለያየ ነገር ይመጣላችሁ ነው። ስለዚህ በዚህ መልኩ ማስተካከል። ሁለተኛ ስታተስ ባር ሴቲንግ ወይም ላይ ስክሪን ስላይድ ስታደርጉ የምታገኟቸው ዳታ ሊሆን ይችላል። ዳታ ኦን ማድረጊያው፣ ብሉቱዝ ኦን ማድረጊያው እሱ ጋር የሚመጡትን አፕሊኬሽኖች መወሰን ማለት ነው። ይሄ እዚህ ጋር እንዲመጣ ፈልጋለሁ፣ ይሄ ደግሞ እንዲቀር ፈልጋለሁ። ስለዚህ የምፈልጉትን ማምጣት የምፈልጉትን ማስቀረት ማለት ነው። እሱን ነው አብረን እንየው። መጀመሪያ ሴቲንግ ውስጥ እንሄዳለን። ሴቲንግ ውስጥ ከሄድን በኋላ ታች ላይ መጨረሻ ላይ ስክሮል ስታደርጉት መጨረሻ ላይ ሲስተም ዩአይ የምትላለች እሷን እንነካታለን። እሷን ከነካና በኋላ እዚህ ጋር ኳይክ ሴቲንግ እንሄዳለን። ከፈለጋችሁ እዚህ ጋር ቦታቸውን መቀየር የተለያየ ነገር ማድረግ ትችላላችሁ። ልክ አሁን እንደምታዩት ይሄን ወደዚህ ድራግ እያደረጋችሁ ማስተካከል ትችላላችሁ። ጫን ብላችሁ ይዛችሁ ወደ ጎን በማድረግ ማስተካከል ትችላላችሁ። ማጥፋት ትችላላችሁ። እዚህ ጋር በመግባት ኦን ኦፍ ማድረግ ትችላላችሁ። ስለዚህ የምትፈልጉትን ማድረግ ትችላላችሁ ማለት ነው። በአንደኛ ደረጃ የምናየው ስለ ሴኩሪቲ ወይም ስለ ደህንነት ነው። እስከዛሬ የሴኩሪቲ ወይም ፓስዋርድ የምታስቀምጡበት ወይ በፒን ነው ወይ ፓተርን አስቀምጣችሁ ነው ወይም ፊንገር ፕሪንት የእጅ አሻራ ካለው ስልኩ በእጅ አሻራ ነው። አሁን ግን በተለየ መልኩ ስልካችሁን መቆለፍ ትችላላችሁ። ለምሳሌ ቤታችሁ ብቻ ስትሆኑ ስልካችሁ እንዲከፍት፣ ሌላ ቦታ ስትሆኑ ስልካችሁ እንዳይከፍት ማድረግ ትችላላችሁ። ይሄንን እንዴት እንደምታደርጉ እናያለን። አብራችሁን ቆዩ። መጀመሪያ ሴቲንግ ውስጥ እሄዳለሁ። ሴቲንግ ውስጥ እገባለሁ። የሴቲንግ ምልክቷን መጫን ማለት ነው። ከዛ ሴኩሪቲ የሚል ትፈልጋላችሁ። የቁልፍ ምልክት ያለባትን እዚህ ጋር አለች፣ እሷን ትነካላችሁ። ሴኩሪቲ የሚለውን ስጫን ወዴት ይወስደኛል? የሴኩሪቲ ዝርዝሮች ይመጡልኛል። ከሱ ውስጥ ስማርት ሎክ የሚል እፈልጋለሁ። ስማርት ሎክ ይሄው እዚህ ጋር አለ፣ ስማርት ሎክ። ከዛ እሱን እጫነዋለሁ ማለት ነው። ፒን አስገባ ይለኛል። የኔ ሞባይል አንዳንድ ነው፣ ስለዚህ አንዳንድ ነው ያስገባሁት። የእናንተም ፓተርንም ከሆነ ሞባይላችሁ የምትቀልፉበት ፓተርናችሁን አስገቡላችኋል። እሱን ታስገቡና ኔክስት የምትለው ትጫናላችሁ። ኔክስት ትሉታላችሁ ማለት ነው። እዚህ ጋር ኔክስት ስትሉት እዚህ ጋር ይመጡላችኋል ዝርዝሮች። ከነሱ ውስጥ እጂ የሎኬሽን ምልክቷን ትረስት ፕሌስ የምትለውን ትጫናላችሁ። ትረስት ፕሌስ የምትለውን ስትጫኑ አድ ትረስት ፕሌስ ይላችኋል። የምትፈልጉትን ቦታ ትመርጣላችሁ። ኢንተርኔት ያስፈልጋችኋል። ስለዚህ የምትፈልጉትን ቦታ እዚህ ጋር እዚህ ነው ብላችሁ መምረጥ ትችላላችሁ ማለት ነው። ስለዚህ የምትፈልጉትን ሴሌክት ሎኬሽን የሚላል ሴሌክት ሎኬሽን ስትሉት ስልካችሁ የሚከፍተው ሴሌክት ሎኬሽን ካላችሁበት ቦታ ላይ ነው የሚሆነው ማለት ነው።